ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ምን አይነት መስላል አንተስ በሚል ያሳለፈ ዳባለ ፋን ተስበለ ያላ ባከባቢዎቹ ላይ ያለው ህዝብ ታለ ወደ ከተማ ይመጣል። እይ የመጀመሪያውን 10 ረመዳን በጣም ደስ የሚለው በኢባዳ በዚክ ነው ያሳለፈን ያለነው። መስጂድ አከባቢ ያለው ነገር ከሌሎቹ ለየት ያደርገዋል። በጣም ደስ የሚል ነው። ሁሉም ሰው ይገኛል እዚህ አከባቢ። ሁሉም ተሰባስቦ ነው አንድ ላይ የሚሰግደው። ሰው ወረድ ወረዳ መስጊድ ወደ ኑር መስጊድ ወደ ጀበርቲ ወደ ቢዳት እንቅስቃሴ ስለሚያደርግ በጣም ነው ደስ የሚለው። እያንዳንዱ ቀን ኢድ ነው የሚመስለው። የረመዳን ቀኖች ሳይሆኑ የኢድ ሰላት ነው የሚመስለው። ሰው በጎርፍ ነው የሚመጣው፣ በጎርፍ ነው የሚሄደው። በዘካ በተራዊን በጀማ በአንድነት በፍቅር እያሰ ከስፍ ታወጣለ። እዚህም ብቻም ሳይሆን ከዚህ ቀጥ ብዙ ሱቆች ላይ እያንዳንዳቸው ያላቸውን ነገር ከስፍም ይሁን ምንጣፍም ይሁን አውጥቶ ረመዳን